ሰላም ሰላም ክብራትና ክብራን ተመለካቾቼ እንዴት ናችሁ ሰላም ናችሁ ወይ እኔ በጣም ሰላም ነኝ በአዲስ ነገር መተናል ዛሬም በተለይ ለ መቶ ዶሮ ለ ሺህ ዶሮ ብለን ሰርተናል ዛሬ ደግሞ ዝቅ ብለን መካከለኛ አቅም ላላቸው ደግሞ አነስተኛ አቅም ላላቸው ለ200 ዶሮ ብለን ደግሞ ዛሬ መተናል ብዙዎቻችሁ ማርባት የምትፈልጉት እንደው በፐርሰንት ብናስቀምጠው ከ7 በላይ የምትሆኑ ሰዎች ማርባት የምትፈልጉት እንደዚህ አይነት ቁጥሮች ላይ ነው ስለዚህ የተወሰነ ሂንቱ እንዲኖራችሁ ወይም ደግሞ ሀሳቡ እንዲኖራችሁ ወይም ካላችሁ ገንዘብ ጋር ለማመጣጠን እንዲመቻችሁ ያለውን የፋይናንሻል ቢዝነስ ፕላን ይላችሁ መጥቻለ ዶሮ እርባታ በተመለከተ የእንቁላልጣይ ዶሮችን መቶ ዶሮዎችን ይዛችሁ ምን ያክል ቦታ ያስፈልጋችኋል አንድ የቦታ ስፋት ሌላው በምን ያክል ወራቸው ይጥላሉ ወይም ደግሞ ምን ያክል ወር እናንተ ጋር ይቆያሉ የቤት ኪራይ ያስፈልገዋል አያስፈልግም ቢያስፈልገው ምን ያክል ነው ካላስፈለገው በምን አይነት መልኩ መስራት እንችላለን ሌላው ደግሞ የመኖፍጆታቸው ገቢያቸው ወጫቸው እንዲሁም ደግሞ ዶሮች ካረጁ በኋላ የት ነው የምናደርጋቸው ወዴት ነው የምንወስዳቸው ብዙ ሰዎች የሚጠይቁት ጥያቄ ነው ይህንንም አካተን ይዘመተናል። ሌላው ደግሞ መኖ ብታመርቱ ምን ያክል ገንዘብ ታተርፋላችሁ ለ200 ዶሮ ነው የሰራውላችሁ ለ200 ዶሮ ራሳችሁ እንኳን ብታመርቱ መኖ ራሳችሁ ብታዘጋጁ ምን ያክል ገንዘብ ታስቀራላችሁ ወይም ደግሞ ታተርፋላችሁ የሚለው ነገር ሰርች አለው እጅግ በጣም ምርጥ ሀሳብ ነው ይላችሁ የመጣወት በተለይም ደግሞ አሁን ያለውን የገበያ ሁኔታ መሰረት ያረገ ፋይናንሻል ቢዝነስ ፕላን ነው ስለዚህ በጣም ጥሩ ነው ብዬ አስባለሁኝ ለምን ከጊዜው ጋር መጓዝ ስላለብን እንደዚህ አይነት ቪዲዮዎች በጣም አስፈላጊ ናቸው ብዬ ነው ማስበው ስለዚህ ከዚህ አንጻር እናየዋለን ቀጥታ ወደ መጣንበት ሀሳብ እንገባለን አንድ ሀሳብ ደግሞ ሊጨምርላችሁ በተለይም ደግሞ የእኛን አገልግሎቶች መስማት የምፈልጉ ወይም ደግሞ ማወቅ የምትፈልጉ ሰዎች ካላችሁ ቪዲዮ መጨረሻ ድረስ አስቀምጥላችኋለውኝ ያው አሁን ላይ መናገሩ ጊዜ ማባከን ስለሆነ የምትፈልጉ እኛን የምትፈልጉ የእኛን አገልግሎት የምትፈልጉ ስለእኛ መረዳት የምትፈልጉ ነገር ካለ ቪዲዮ መጨረሻ ላይ እኛ አገልግሎቶች ረዘም አድርጌ አቀርብላችኋለኝ እዛ ላይ የፈለጋችሁትን አይነት መረጃ የት ከምን ይገኛል ምን ያክል ዋጋ አለው ምንድነው የኛ ስራ እስከምን ድረስ እንጓዛለን የሚለውን በደንብ አስቀምጥላቸዋለሁ ማለት ነው ሌላው ከዚህ ጋር በተያያዘ ሰሞኑን የምስራቾች እየሰማን ነው በጣም ደስ የሚያሰኝ ነገር ነው የምስራቾች እየሰማን ነው በተለይ ያስረከብናቸው ዶሮዎች ወደ ምርት ከመግባታቸው አንጻር ብዙዎቹ ያው ብዙ ትግልን አልፈን ወይም ደግሞ ብዙ ቻሌንጆችን አልፈን አርቢዎችም እኛም የምስራች ማየት ማለት በጣም ትልቅ ነገር ነው ስለዚህ የምስራቾችን ከያቅጣጫው ከያገሩ ከየአካባቢው እየሰማን ያለ ነው በጣም የሚያስደስት ነገር ነው የስራችንን ፍሬ እያገኘን ነው ዞሮ ዞሮ የስራችንን ፍሬ ወይም ደግሞ የዘራነውን የምናጭንበት ሰዓት ነው ማለት ነው እኛም ሆንን ዶሮ አርቢው ማለት ነው ስለዚህ በጣም ደስ የሚያሰኝ ነገር ነው ምናልባት ከያቅጣጫው ምናልባት የእናንተም ወደ ምርት ሊጠጉ ይችላሉ ይህ ቪዲዮ እያዳመጣችሁ ያላችሁ ዶሮ ሊኖራችሁ ይችላል ያስረክምናችሁ ስለዚህ የእናንተንም ለመስማት ያብቃን ነው ምለው ማለት ነው ስለዚህ ከዚህ አንፃር ሌላው ደግሞ ስልክ ያልተነሳላችሁ ሰዎች እጅግ በጣም እጅግ በጣም ው ከፍ ብዬ ከወንበር የተነስቼ ይቅርታ ጠይቃች ፈልጋለ ታቃላችሁ ትረዳላችሁ ብዬ ስለማስብ ምንም ማብራራት አያስፈልገውም ስለዚህ አንድ ልባት እስኪገኝለት የሆነ መፍትሄ እስኪገኝለት ድረስ ብትታገሱን ደጋግማችሁ ብትደውሉ በተለያየ ሰዓት እያደረጋችሁ ተደጋግማችሁ ብትደውሉ ምናልባት ካልተነሳላችሁ ወይም ደግሞ ስራ ብለን ቴክስት ካራገንላችሁ ቆይታችሁ ብትደውሉ ደግሞ መልካም ነው ብለን እናስባለን ግን ምናልባት ለተበሳጫችሁ ሰዎች ምንድነው ግራ ለገባችሁ ሰዎች በጣም ይቅርታ እንጠይቃለን ያው ከስራ አንፃር መሆኑን እንድትገነዘቡት እንፈልጋለን ወደ መጣሁበት ሀሳብ ልግባ የመጀመሪያ የመጀመሪያ ሁለት መቶ ዶሮ የምሰሩ ሰዎች ከዚህ በፊት ቪዲዮ ላይ እንደጠቀስኩትኝ ቆም ብላችሁ ማሰብ ይኖርባችኋል የሚለው ስለምንድነው ቆም ብላችሁ ማሰብ ያለባችሁ አንደኛ ሂሳባችሁ መስራት ይኖርባችኋል ሂሳባችሁ እኛ ዚጋ ፋይናንሻል ቢዝነስ ፕላን ብንሰራም ስለ አካባቢያችሁ ነው ስለኛ አካባቢን የሰራ ነው ወይም ደግሞ እኛ ያለንበት አካባቢ ዶሮ እርባታ ምን ይመስላል በምን ያክል ዋጋ በምን ያክል ሽያጭ የሚለውን ነገር ነው ምንሰራው እንጂ ስለእናንተ አካባቢ አይደለም ይህን ቪዲዮ እየተመለከታቸው ያላችሁት ብዙ ቦታ ያላችሁት ከተለያየ አቅጣጫ ነው የምትመለከቱት ስለዚህ ስለ እያንዳንዳችሁ ቦታ መስራት ስለማይቻል እናንተ ስለ እያንዳንዳችሁ ቦታ ማሰብ መቻል አለባችሁ ስላላችሁበት ቦታ ማሰብ ይኖርባችኋል እንቁላሉን በምን ያክል መኖን በምን ያክል እንዲሁም ደግሞ ዶሮዎችን በምን ያክል የሚለውን ማወቅ አስፈላጊ ነው የቤት ኪራይን ጨምሮ ማለት ነው ስለዚህ ዶሮ እርባታ እኛ ጋር እንደዚህ ገቢ ካስገኘ እናንተ ጋር ገቢ እንደዚህ ያስገኛል ማለት አይደለም ወይም ደግሞ ከዚህም ሊበልጥም ከዚህም ሊያንስም ይችላል ስለዚህ እንዳላችሁበት አካባቢ ከግምት ውስጥ ማስገባት አለባችሁ እኛ ያለንበት አካባቢ ከዚህ ቢጨምር ነው እንጂ የሚያንስ ቦታ የትም አይገኝም ስለዚህ ያለንበት አካባቢ ላይ ዶሮ እርባታ በስፋ ስለሚሰራበት ምንጩም ስለሆነ ከዛ አንፃር መረዳት ይኖርባቸዋል ማለት ነው ሁለት መቶ ዶሮ የቤኪራይ አያስፈልገው ከነ ጭራሹ የቤኪራይ የሚባል ወጪ አያስፈልገው እንደው ከፈላችሁ እንኳን ቢባል ከአንድ ሽብር በታች ካለ ከአንድ ሺህ ብር በታች ቤት ካለ ከአንድ ሺህ ብር በታች ነው መከራየት የምችሉት ቢኖር እንኳን ማለት ነው ካልሆነ ግን አሉ ብር የሚከራዩ እንደዚህ የሚከራዩ ሰዎች አሉ በጣም በሚያስደነግጥ ሁኔታ ስለዚህ ተረጋጉና አስቡ መጀመሪያ ዶሮ ባታን ስለወደዳችሁት ወይም ደግሞ ውስጣችሁ ስለፈለገው ብቻ አይደለም መክፈት ያለባችሁ ገንዘብ ለማግኘት ነው ትርፍ ለማግኘት ነው ዞሮ ዞሮ የሚከፈተው ስለዚህ ትርፋችሁን የሚቀንስባችሁ ነገር አታደርጉ ለማለት ነው ሌላው ከዚህ ጋር የምንመለከተው ምንድነው ነው እንቁላል የተሻለ ቦታ መሸጥ መሻል አለባቸው ወይም ደግሞ ቦታዎችን ማሰስ ይኖርባቸዋል በተለይ መቶ ዶሮ ይዛችሁ በጣም ትንሽ ነው 200 ዶሮ ስለዚህ መቶ ዶሮ ይዛችሁ እዛው መጥተው እንዲረከቧችሁ የምትፈልጉ ከሆነ በጣም በሞተ ዋጋ ነው የሚረከቧችሁ ስለዚህ ከዚህ አንፃር ተንቀሳቅሳችሁ ሱቆችን ሱፐርማርኬቶችን የተወሰኑ የእንስሳት ተዋጽኦ ነገሮች የሚጠቀሙ ድርጅቶችን ቤቶችን ማናገር አስፈላጊ ነው ማለት ነው ይህን ጀምሩ በፊት ነው እችለዋለው አልችለውም የሚለው ነገር ማወቅ ያለባችሁ ከጀመራችሁ በኋላ አይደለም እንቁላሉ ኘት ላርገው የሚባለው ስለዚህ መታሰብ መቻል አለበት ሌላው የቦታ ስፋት የቦታ ስፋት እስከ 22.5 ካሬ ያስፈልጋቸዋል እነዚህ ዶሮዎች ስቶርን ይጨምራል በተወሰነ መልኩ ያ ማለት ስቶር ማለት የሰራተኛ ማደሪያን አጨምርም ስቶር የእንቁላል ማስቀመጫ ና የመኖ ማስቀመጫ እንዲሁም ደግሞ አንዳንድ ግብአቶች ማስቀመጫ እነሱን ጨምሮ ማለት ነው ሌላው ደግሞ እንደ ቅድም እንደነገርኳችሁ ስለእኛ መረጃ ማወቅ የምትፈልጉ ካላችሁ ቪዲዮ መጨረሻ ድረስ አስቀምጥላችኋለሁ ወደ ፋይናንሻል ቢዝነስ ፕላኑ ስንገባ ደግሞ ሁለት መቶ ዶሮችን የሁለት ወር ዶሮች ነው እዚ የሰራውላችሁ ምናልባት እናንተ የሶስት ወርም የአራት ወርም የአምስት ወርም ልታገኙ ትችላላችሁ አሁን ግን ባለው ሰዓት ከሁለት ወር በታች እንጂ ከሁለት ወር በላይ የሚሸጥ ሰው ወይም ደግሞ የሚሸጥ ዶሮ አርቢ የለም ድርጅትም ዶሮ አርቢም የለም ይህን ልትገነዝቡ ይገባል እኔም የምታገኙትና የሰራውላችሁ እኛም የምንሸጠው የሁለት ወር ነው ብዙ ሰዎች ዶሮ ፈላጊዎች አላችሁ በዚ አጋጣሚ የሁለት ወር ዶሮ ነው እኛ ጋር የሚገኘው የሶስት ወር ዶሮ የአራት ወር ዶሮ አይገኝም የአምስት ወር ዶሮም እንደዛው ስለዚህ ለምርት የቀረቡ ዶሮች የሚጥሉ ዶሮች ብላችሁ የምጠይቁ ሰዎች ከዚህ ኢንፎርሜሽን መረዳት ይኖርባቸኋል ከሁለት ወር በላይም በታችም የለንም የሁለት ወር ዶሮች ናቸው ከፋርማችን የሚወጡት ማለት ነው ይህንን ማወቅ አስፈላጊ ነው ዘጠና ብር ነው አንዱ አንድ ዶሮ ዘጠና ብር የእንቁላልጣይ ዶሮች የሁለት ወር በኋላ ምርታቸውን የሚሰጡ አንድ ዶሮ ሌላው ከዚህ ጋር በተያያዘ እነዚህ ዶሮች እነዚህ ወር እናንተ ጋር ቆይተው 1360 ኪሎ ይመገባሉ በሶስት ወር ውስጥ ዶሮች ኪሎ ይመገባሉ ይህ ማለት 136 ኩንታል ይመገባሉ ማለት ነው በሶስት ወር ውስጥ ነው በሶስት ወር ውስጥ ያ ማለት በአንድ ወር ብቻ አይደለም የሁሉ የምትመግቡት በሁለት ወር ብቻ አይደለም በሶስት ወር በዚህን ጊዜ የተለያየ መጠን ያለው በግራም እየሰጣችሁ ማለት ነው ከዚህ በፊት ባለው ቪዲዮ ላይ መለስ በላችሁ ማየት ትችላላችሁ እዛ ላይ በግራም አስቀምጭላቸኋለሁ ዲቴል የሆነው ነገር አስቀምጭላቸኋለሁ እዛ ላይ ገብታችሁ ምን ያክል በምን ያክል ሳምንት ምን ያክል ግራም አንድ ዶሮ ትመገባለች የሚለው በደንብ አስቀምጭላቸኋለሁ መለሳችሁ ማየት ይኖርባቸኋል 136 ኪሎ 136 ኩንታል ይመገባሉ እነዚህ ዶሮዎች ወደ ገንዘብ ስንቀይረው አንድ ኩንታል 2900 ብር ይሸጣል አንድ ኩንታል 2900 ብር እንዳልኳቸው በጣም የዋጋ ጭማሪዎች አሉ ብያቸኋለሁ ከዚህ በፊት ይህም ዋጋ ጭማሪ መሰረት ባረገ መልኩ 2900 ብር አንድ ኩንታል ትገዛላችሁ ያማለ 39440 ብር ድረስ የመኖወጪ ይኖርባቸዋል ማለት ነው 39440 ብር ሌላው ጭድ ለጉዝጓዝ የምትጠቀሙት መቶ ብር መመገቢያ መጠጫ 55 ያስፈልጋችኋል 1300 ብር ነው 1500 1500 ብር ያስወጣቸዋል። ሌላው የቫይታሚን ግብአቶች ናቸው እነዚህ የማይቀሩ ነገሮች ናቸው ቫይታሚን 500 ብር ይጀላችኋለሁኝ ክትባት 700 ብር ምናልባት አንድ ጊዜ ብቻ ነው የሚከተቡት እነዚህ ዶሮች አንድ የፎልፖክስ ክትባትን የሚኖራቸው ከሆነ በሰሞኑ ሁለተኛ ቀናቸው ትከትቧቸዋላችሁ ምናልባት አካባቢያችሁ ላይ የማይገኝ ወይም ደግሞ የሚከትብላችሁ ሰው በተለይ በክንፍና በባንጀራ ስለሚከተቡ እነዚህ ዶሮዎች በስጋ መካከል ስለሚከተቡ ሰው ልምድ ያለው ሰው ያስፈልጋቸዋል ወይም ደግሞ እነዚህ የግብርና ተቋማት ወይም ደግሞ ፋርማሲስቶች ወይም ደግሞ ልምድ ያላቸው ሰዎች ሊከትቡላችሁ ይችላሉ ግን ብዙ ጊዜ የማይገኝ አይነት ክትባት ነው ከታቢውም የለም ክትባቱም የለም ስለዚህ ከዚህ አንጻር ራቅ ያላችሁ አካባቢዎች ካላችሁ ይህንን ከግምቱ ማስገባት አለባችሁ ሌላው ግን የላሶታ በውሃ ተበጥብጦ በጉርጓድ ውሃ በጥብጣቸሁ የምሰጡ ክትባት ስለሆነ 700 ብር ይላችኋለ አጠቃላይ ወጫችሁ ግን 82150 ብር ድረስ 82140 ብር ድረስ ወጪ ይኖርባቸኋል ማለት ዶሮችን ገዝታችሁ እነዚህ ወጪ ያውጥታችሁ ዶሮችን መግባቸቸው 82140 ብር ድረስ ወጪ ይኖርባቸኋል ወደ ገቢው ስንመለከት ደግሞ 190 ብር 190 እንቁላል ታገኛላችሁ ብዙ ጊዜ ይሄ በተለይ 2300 ዶሮዎች የምታረቡ ሰዎች 150 ዶሮ እንደዚህ አካባቢ ደሮ የምታረቡ ሰዎች አብዛኛዎቹ ዶሮዎች የመጣል እንቅስቃሴ አላቸው ወይም ደግሞ የመጣል ብቃት አላቸው ከብዙ አንጻር ሲሆን ነው የተወሰነ የሚጎለውና መቶዘጠና እንቁላል ይዤላቸዋለሁ አሁን እንደውም የምስራች እየሰማ ነው በተለይ አሁን ቅድም የምስራች እየሰማው ነው ያልኳችሁ ነገር አብዛኛዎቹ 200 ዶሮ ያላቸው ያስረከብ ናቸው 250 ዶሮ ዶሮ ያስረከብ አብዛኛዎቹ ከ ዶሮ እንቁላል እየተሰበሰበ ነው በጣም ጥሩ የሚባል ነው አነስ ከማለታቸው አንጻር አብዛኛዎቹ የመጣል እድላላቸው በቂ መመገቢያ ይኖራቸዋል በቂ መጠጫ ይኖራቸዋል የተሻለ ማኔጅመንት የሚደረግላቸዋል ተጋፊ ወይም ደግሞ የሚሻማቸው አይኖርም በተለይ በአመጋገብና በአጠጣት ዙሪያ ማለት ነው ስለዚህ የመጣል እድላቸው በጣም ሰፊ ነው ይህንን ከግምት ማስገባት አስፈላጊ ነው 1235 ብር በቀን ታገኛላችሁ 1335 ብር በቀን ታገኛላችሁ ይሄ መጣ የሚለውን ደግሞ 6 ስድስት ከ5 ሳንቲም አንድ እንቁላል እየተሸጠነ ያለው ስድስት ብር ከሰባ ሳንቲም ሰርችላችሁ ነበረ ለ መቶ ዶሮ ዶሮ ይሄኛው ግን ቀነስ አድርጌላችሁ ወይም ደግሞ ብር ከ5 እየተሸጠነ ያለው በቀን 19 እንቁላል ታገኛላችሁ ያ ማለት 1 ብር በቀን ያልተጣራ ነው ገና አልተጣራም እናጣራዋለን ስናጣራው ምን ያክል ይመጣል ምን ያክል ይመጣል አንድ ዶሮ 120 ግራም ትመገባለች ምርት ከጀመረች በኋላ 200ዎቹ 24 ኪሎ ይመገባሉ 24 ኪሎ በቀን የሚመገቡ ከሆነ 72 ኩንታል በወር ይመገባሉ 72 ኩንታል በ300 ብር ብታባዙት 2160 ብር ድረስ ታወጣላችሁ ማለት ነው የመን ነው እዚጋ ግን አንድ ያለፍኩትን ነገር ልንገራችሁ በተለይ ቅድም 39440 ብር ድረስ ወጪ ለሶስት ወር ታወጣላችሁ ብያችሁ ነበረ ዶሮቹ ቄም በነበሩበት ሰዓት ምርት ሳይጀምሩ በፊት ማለት ነው መኖ ብታመርቱ አንድ ከአንድ ኩንታል 400 ብር ታገኛላችሁ 5440 ብር ደስ ትርፍ ታገኛላችሁ ወይም ደግሞ ማውጣት የነበረባችሁ ወጪ ታስቀራላችሁ ማለት ነው ራሳችሁ ብታመርቱ ደግሞ ልምጣላችሁ 72 ኩንታል ይመገባሉ ብለናል በተለይ አሁን ገቢው ላይ ያለ ነው ግራም አንድ 24 ኩንታል ኪሎ በቀን የሚመገቡ ከሆነ በወር ኩንታል ይመገባሉ ሁንታል ከተመገቡ በ3000 ብር በታባዙት 21600 ብር ነው የሚመጣው 21600 ብር ግን ራሳችሁ ብታምርቱ ከአንድ ኩንታል 400 ብር ብታገኙ 2880 ብር ድረስ ትርፍ ታገኛላችሁ ማለት ነው ስለዚህ ከዚህ አንፃር ይሄ በወር ነው ምናልባት በ14 እና በ16 ወር ብታባዙት ምን ያክል ገቢ ታገኛላችሁ ወይም ደግሞ ማውጣት የምትችሉትን በምን ያክል ቀንሳችሁት የሚለውን ከግምቱ ማስገባት ይችላላችሁ ሌላው የቫይታሚን ወጪ 700 ብር ይዤላችኋለሁ ሌላው ወጪ ምንም የሚያስፈልግ ወጪ የለም አንዳንድ የመድሀኒቶች ወጪዎች ሊኖሩ ይችላሉ በቫይታሚን ውስጥ የተጠቃለሉ ናቸው ከግምቱ ማስገባት መቻል አለባችሁ 22300 ብር ድረስ ወጪ አለባችሁ ቅድም ገበያችሁን ያስቀመጥ ነው በወር 37050 ብር በወር ያልተጣራ ታገኛላችሁ አሁን ስናጣራው 37050 ሲቀነስ 22300 ብር 14750 የተጣራ ታገኛላችሁ ማለት ነው ይሄ ማለት ቋሚ አይደለም ሁልጊዜ የምታገኙ ገንዘብ አይደለም እንደናንተ ጥረት እንደ ዶሮቻችሁ የፕሮዳክሽን ሬት እንዲሁም ደግሞ እንደ ዶሮቻችሁ ጤንነት የሚወሰን ነገር ነው ስለዚህ እነዚህ ሶስቱ ነገሮች ላይ በደንብ ትኩረት አድርጋችሁ መስራት ይኖርባቸኋል ሁለት መቶ ዶሮ አይመከርም ይህ ማወቅ ያለባችሁ ነገር ሁ መቶ ዶሮ አይመከርም አምስት መቶ አይመከርም ሰባት መቶ ዶሮ አይመከርም ከአንድ ሺህ በታች የሚሆን ከሆነ ስራ ብላችሁ ለመስራት በጣም ያስቸግራችኋል አንደኛ ሁለት መቶ ዶሮ የምሰሩበት ጊዜ እንዲሁም ደግሞ ልፋት ተመሳሳይ ነው ከአንድ ሺህ ዶሮ ከአንድ ሺ አምስት መቶ ዶሮ ተመሳሳይ ነው ስለዚህ ገንዘባች ካላችሁ ገንዘባችሁን ጨምራችሁ ካፒታላችሁን ጨምራችሁ እንደነዚህ አይነት ቁጥሮች ላይ ብደርሱ እንዲሁም ደግሞ ይሄ ከጎን ለጎን ሊሰራ የሚችል ስራ ነው ወይም ደግሞ ሌላ ቢዝነስ ካላችሁ ጨምራችሁ ሊሰሩት የሚችሉ ስራ ነው እንጂ በቋሚነት የሚሰራ አይነት ቢዝነስ አይደለም ቢዝነስ አይደለም ማለት በ200 ዶሮ ማለት ነው ከዛ በላይ የሚሰሩ ከሆነ ግን ምናልባትም ዶሮዎችን ጨምራችሁ ከ ሺህ በላይ የምታስገቡ ከሆነ ስራ የብላችሁ ሊለውጣችሁ የሚችል ወይም ደግሞ ሊያሳድጋችሁ የሚችል ስራ ትሰራላችሁ ማለት ነው እቺ 14750 ሁልጊዜ የምትገኝ አይደለችም አንዳንድ ጊዜ 1 ብር ልታገኝ ትችላላችሁ አንዳን ጊዜ 20 ብር ልታገኙ ትችላላችሁ ቅድም ግን እንደነገርኳችሁ እንደ ጤንነት እንዲሁም ደግሞ እንደ ዶሮቹ የፕሮዳክሽን ሬት በተጨማሪም ደግሞ እናንተ የምትሸጡበት አካባቢዎች ላይ በደንብ ጥንቃቄ ማድረግ ይኖርባችኋል ማለት ነው አሁን ደግሞ የምነግራችሁ ነገር ስለ እኛ አገልግሎት እንመልከት እስቲ እርባታን ተቀብሎ ማስተዳደር የዋነኛው ስራ ነው በጣም ተፈላጊ እየሆንበት ያለው ስራ እርባታን ተቀብሎ ማስተዳደር ነው ሙሉ ቪዲዮ ከመጀመሪያ እስከ መጨረሻ ድረስ ያደረግናቸውን ነገሮች ደግሞ ሙሉ ቪዲዮ በጣም ሰፋ ያለ ነገር ስለሆነ ነው እሱን ደግሞ በቪዲዮ ያቀርብላችኋለውኝ እርባታን ተቀብለን እያስተዳደር ነው እንዲሁም ደግሞ ዶሮችን የሁለት ወር ዶሮችን እያስረከብን እንገኛለን አንዱ በ19 ብር ነው ትራንስፖርት ነፃ ነው የትኛውም አካባቢ መውሰድ ትችላላችሁ ግን የምንሸጠው ከ250 ዶሮ በታች አንሸጥም ከ250 ዶሮ በላይ ግን እናመጣላቸዋለን ማለት ነው ሌላው አዳዲስ ጀማሪ ዶሮ አርቢዎችን ማቋቋም ነው ቤቶችን ማገናኘት እንዲሁም ደግሞ ስታንዳርዳቸውን የጠበቁ ቤቶችን ማገናኘት ሰራተኞችን ማገናኘት እንዲሁም ደግሞ ለእርባታ የሚወሉ ግብአቶችን እቃዎችን ዶሮችን ጨምሮ ማቅረብ እንዲሁም ደግሞ በቅርብ ክትትልና ድጋፍ ማድረግ እነዚህን ይጨምራል ዶሮ መኖ ቫይታሚን መመገቢያ መጠጫ ማድረስ ክትትልና ድጋፍን ይጨምራል ሌላው ደግሞ የዶሮ ቤቶችን ማቅረብ በኪራይም ሆነ በግዢም ሆነ በኢንቨስትመንት ደረጃ መስራት የምፈልጉ ሰዎች ካላችሁ እኛ በጣም ለእንደዚያን ነገር ቅርብ ስለሆንን እኛ ማናገር ትችላላችሁ ሌላው መንቁር መቁረጥ ክትባት መስጠት የመሳሰሉ ነገሮች ናቸው እነዚህ በጣም ሰፊ የሆነ ስራ ነው የምንሰራው ማሰልጠንን ጨምሮ ስለዚህ መሰልጠን ደግሞ ለምትፈልጉ ሰዎች ሰኞ የሚጀምር ስልጠና አለ 19ኛ ዙር እዛ ላይ መመዝገብ ትችላላችሁ እሁድ በስልክ ተመዝግባችሁ ሰኞ ሶስት ተኩል የሚጀምር ስልጠና አለ ዱከም ነው አድራሻችን አ05መቶ ብር ለፉል ፓኬጅ መክፈል ትችላላችሁ ማለት ነው ስለዚህ ከዚህ አንጻር ነው ስልጠናው አንድ ስቴፕ ከፍ የሚያደርጋችሁ ነገር ነው እጅግ በጣም ብዙ ሰፊ ሀሳቦችን በውስጡ የያዘ ነው ያንን ወስዳችሁ ጥንቃቄ በተሞላበት መልኩ እንዲሁም ደግሞ እውቀት በተሞላበት መልኩ ወደ ስራው ገብታችሁ አመርቂ ውጤት ማምጣት ትችላላችሁ ማለት ነው ይህንን ይመስላል ለዛሬ ሀሳባችን ስለተከታተላችሁ እጅጉን አመሰግናለሁ በቀጣይ እስክንገናኝን ሰላም